دمتاوي محمود احمد كاربا متات بلاي بيتوبيا بيهراي مدركوش لاي كانت اباراكي يتوبيا كوكب دمتاويان مكاكل اندو هنا لمزلك يتشال كبت واننيا ويمتلي مسترال رمان مستر لاني من غريك زي اجل قصتين ستوتا بستقر ليلا مستر يالي نقر إلا اربا مستر مهام سامت بلاي نمو يسر عالم دي نا طور زبينيوس تاسبا عالدامت اصلا በኋላ ካይቤክስ ባንድ ጋር እስከ አሁን ከዛ በኋላ እንደገና ሮሃ ተብሎ እየተጠራሳለ ከሱ ጋር በመስራት እስካሁን ከተለያዩ ባንዶች ጋር እየሰራሁ ዓለምን እየዞርኩ ነው ያለሁት እንግዲህ አሁን አውስትራሊያ ለመጀመሪያ ጊዜ አይደለም ምናልባት ለሶስተኛ ወይም ለአራተኛ ጊዜ ይሆናል ለምመጣ ጀመረ ጊዜ የተጫወትከውን ሙዚቃ ታስታውሳለ ታዲዞና ናይት ክለብ ውስጥ በመሰራበት ጊዜ ለመጀመሪያ ጊዜ የተሰጠኝ ዘፈን አላወቅሽልኝ ምነው በሱም ቀደም ኃይለ ስላሴ ቲያትር ቀርቤ በፈተና አይነት ተፈትኜ ነው ለመከተርና ክብር ዘበኛ ውስጥ ለመግባት የቻልኩት በዛ አይነት ነው መሐሙድ ሲነሳ እግረ መንገዱን ጥላሁን ገሰሰም አብሮ ይነሳል ካድናቆቹ አንዱ ነህ ከልብ ወዳጆችም አንዱ እሱ ነው ከጥላሁን ጋር ምን አይነት የሙያም ሆነ የጓደኝነት ወዳጅነት ነበራችሁ እንደምን ታስታውሰዋለህ ዛሬ በጣም በትልቅ ደረጃ የነበረን ጓደኝነትና ብዙ ልምዶችን ከሱ የወሰድኳቸው ለኔ አሁን እንደማስታወሻ ሆነ ይኖራሉና ትልቅ ጓደኛዬና በጣም የምወደው ጓደኛዬ ነበር አሁን ነፍሱን ይማርና በሰማይ ቤት ነው በጓደኝነት ብዙ የተቆጣው ይመስለኛል በተለይ ከጥላሁን ገሰሰ ልዩ ትዝታዎቼ የምትላቸው ነገሮች ይኖራሉ ከሙያም በግልም ከጓደኝነት አቋያ የእውነት ለመናገር በጣም ብዙ አለኝ በእውነት ለመግለጽ በሚያቀት ሁኔታ ነው ያለኝ ያውም ለመጀመሪያ ጊዜ እንድሻሻል በማለት አፌን አጣመሜ በመጫወትበት ጊዜ በደንብ በጥፊ መታኝ መዘነጡ ነው ወይ ብሎ ጠይቆኝ ምንድን ነው እሱ ብዬው አይ ምን እንደሰራ ራስ ታውቀዋለህ ለምን እንደመጣውም አንተ ታውቀዋለህ ከእንግዲህ ወዲህ ግን ብትደግም ሁለተኛ ዞር ብዬ ማላየም ብሎ ይነት እንደዛ አይነት ትዝታዎች አሉኝ ብዙ መልካም ረጅም ጤና እንሰጥህ በዚህ ምኞታችን ነው ስለ ቃለ ምልልሱ ድምጻዊ መሐሙድ አህመድ በጣም እናመሰግናለን ሜልበርን ላይ እንደምንገናኝ ተስፋችን ነው አመሰግናለሁ የኔ ጌታ የዘገየሽበት ምን ይሆን ምክንያቱ አይኖቼ ተራቦ ደረሰ ሰዓቱ ድምጻዊ ፋሲል ደቦዝ በሙዚቃው ዓለም ውስጥ ምን ያህል ጊዜ ቆይተሃል? ለመጀመሪያ ጊዜ ተጫወትከውን የግል ሙዚቃ ምን እንደነበር ታስታውሰዋለህ? ለመጀመሪያ ዘፈኔ ማማ ጎንደር የሚል ነው። ማማ ጎንደር ጎንደር የና ፋሲል አገር የቾርስ አገር እና ፈለም ጎንደር የመጀመሪያው ዘፈኔ ነው። ወደ ሙዚቃው ዓለም እንደምና ተስበልት ገባ ይቻልከው? ወደ ሙዚቃው ዓለም የገባሁት ጎንደር ተባረዶት ያለው ትምርቴ እንደጨረስኩ የዛን ጊዜ በድርግ ጊዜ ወደ ፖሊስ ኪነት ገባው የርጋዱ ባለ አብረ ተሰማለ ሰባረ ምን አሻሻ በዮ ተው በዮ ወበልኝ ነው ነባሩ ቀኝን ተሰማ ነበር በራዲዮ ለናራንዳ መንደ ለውለው ላዳር ሞቀሽ ወይ በራንዳ ይሄ ቢያጥዳሩ ኖሪ መስልሽ ባለም ኦሆዲ ቻለውንጂ የማልሰማው የለም ከዛ በኋላ ማረከኝ እነሱ ወደ ሙዚቃ ገባው ፋሲል አሁን አውስትራሊያ ውስጥ ነው የምትገኘው እዚህ በሙዚቃ ህይወት ውስጥ ወደ ተለያየ ሀገር በርካታ ጊዜ ተዘዋዝረሃልና አድማጮች ቢጋሩት መልካም ነው የምትለው ካለ እዚህ ሀገር ያው ብዙም ገጠመኝ የለኝም የእንግሊዝኛ ነው እንግሊዝኛ ችግር ነው የታወቀ ነው ባለፈው ገጠመኝ ግን ዱባይ ስንሄድ እና ብሎኝ አንድ ሰውዬ ባለ ሆቴሉ የቅዱስ ዮሐንስ ለስ ነበር ኮንሰርቱ አሁን ኢትዮጵያ መስዋል እንዲመስል ቄጠማ ባክዘልኝ አለኝ ኧረ ምን ችግር አለ ምን ቄጠማ ተሸክሜ ዱባይ ሀገር አልኩኝ ደህና ሰንብቱ ምናምን ብዬ ዱባይ ሀገር እጄ ስደርስ
شان تو آرمان دوزن بله زخن زخوات فتاشا عرب مداني علي مالش ساري هم بوم بجالون دي اندهنو نگرو يالكوين اروين يال بزالي سمن ساعت نو اي جير اولفان تقل اللا سولو وطوا اني بچا قررو اني شان تا زك زك قرقو زخن زخواتنا يوانا كفل على كامينك انسايد انسايد زي قفا كامينك عمدي What is problem? Salacho, arara, inside. Simple inside. Zare in the soch. Sagawa, usta sagawa, shanta e na ginyo ati sa zik zik kar gwa thal. Lufsuna, fallusuna. Saru na ginyo, kata bo, lujom tali nyalo. What is it? Salu. Kata ma bichana, wai sahari tim nabar. Aala, harri tim maala, kata ma maala, guz gwaaz no. Ito piasare muni, ndi nara gau kadiswa nisimi guzo guz, diyao tok ali te pese long kanta. Aon nasu lela nagar na ungari. What is this? I don't know. Makarahmata, Topia, holiday, just goose goes. Does he go to Gozala Sracho? I'm not understand. I'll enjoy it. Gadimidar Gadazivet, holiday, holiday. While Andaganakoyena, goose goes makal. I return the motana. What is this? The same grass. You know, grass, grass, millival, catalarity. I'm not understandable. You said English courage to begin. The valley veteran will utopia alternate some day, prenu or cushion you to your knowledge, Sodom. Nedemo de Jaluto Ostagavana, give you a cobali, so snatch. A Jew would laut, Fitin Zura would a good dozer, Tarigiva. I'm going to go to the house. Aan duan tash mi argu. Allah kam zir ndi bile kumali. Aha, I'm mad argu. Evdining. Yani halak kain zari hem biet kauti margu. Ba mar nyam kala kala ba mar nyon say samo. Wala kumku ndi bile fatta shay. Like zisale. Aha, tashano biye saunati yetan kata kata lavat yalavay ndi charaga na aygay. Shantera shagu go. Excuse me, Ali. Go, Ali. The Mzari Fasid, the most select Adam Lusso, Namasaganan. I'm a second. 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 Kon basalam tabakachun ya lalun. Ziki zaga milausun ya matau ke lejunati jumrono. Ziki belo yau taling ya wandemi. Enah hon bezum sawuju miakunya. Ziki nungkuno. Baru safas yau tunjuk kita urunya tamaru lejus na cewa miakut senji. Ziki zaga no mutarabat. Ziki zaga milausun ya matau. Ziki zigae kamilu ya matau. Yani ziga andemi balo kazano. Ziki muda milo sahter, awon no ya sahter no, jadi bafit ziki ina per, awon asahter no, ni awon ziki allo. Wada muzik alam detlet kebacaalk, muzik alam mustalam samarat, bagota sunai sahter ab, misawi iman no, kagarus tuem kau cagar. Beli jenati ya Michael Jackson no muzafin nabara, kaza katulono ya nala mayushati, ya natalon ya nama mudeni jalkun ya metauzen. Kali jenati tasunu ya sahter abin ya Michael Jackson no. Kau Michael Jackson zafin ucus tu, betam mutwada cuiti nyucina cew. Tu cakap tak cakap nak berusaha. Lejanya mas tahu so rezum balakom ye. Amin. Amin kita fanat lah na. Agar ustaz kanal mayonnya ini mampu untuk cawat anda berano kerja ustaz kahulat yang do demsawi untuk cawat acok karena berat amle boost kerjut musik awat candun lad mayu cacing mertasam mayoral. Si, ni alam ayat yang terlebih sih yang memilau no.
አልተለየሽኝ እንዲያው እንደዘበን አትቼሻለው ግን በናፍቆት ፍላጎት ያሰላሰልኩሽ ከንፈሬን ሰንከው ነበረች ማለት መንፈሴን አወከው ያሰላሰልኩሽ ከንፈሬን ሰንከው ነበረች ማለት መንፈሴን አወከው ያው እንደዚህ ያለ ነበር ምን ጨዋታ ነበረው መልካም ነው አንተና ለማየው ፍለፍቴ ባትኖር መለየት ያስቸግር ነበር በሜልበርንና በፐርዝ ተለያዩ ሙዚቃ ዝግጅቶች አሉ ምን ያሰናዳላቸው ጣመ ሙዚቃዎች አሉ ብዙ ጊዜ እኔ ያው የተለመድኩበት ሙዚቃዎች አሉ የራሴ ስልቶች እነዚህ ራጋዎች አፍሪካዎች ምናምን ከዛ ባሻገር የሁሉንም ባህል ያማከተተ ያው ሁሉንም ያማከለ አጫውት ስልት አለ ካለው አንተ ሙዚቃዎች ውስጥ ቅንጭሙን ልታሰማን የምትችለው ዘፈን ይኖራል ጣመ ዜማ እሺ ደስ ይለኛል አሁን ከሚወጣው አንድ ስራ አለኝ ሰርፕራይዝ ነው እሱም ራሱ የጌታቸው ካሳና ያላስቴር አወቀን ነው የሰራሁትኝ ያው ለመጀመሪያ ጊዜ ነው እዚህ እንትን እምለው ዘታይ እንደ ቦት ወደ እኔ የመታ ዘታይ ዘቦት ወደ እኔ የመታ እፋ የምልበት ቦቴ ጊዜታ የትዝታይ ናት የድሌ ባለቤት የትዝታይ ናት የድሌ ባለቤት እስኪ ልጠይቅሽ የት ነው ያለሽበት አቅምሽኛሉ መድኃኒት በትላ አቅምሽኛሉ መድኃኒት በትላ አንቺን አስወድዶ ሌላ የሚያስተላ ትዝታ ዘቦትር ወደ እኔ የመጣ ትዝታ ዘወትር ወደ እኔ የመጣ እፎ የምልበት እቦት ጊዜቶ በፈሮ ስምታለኝ በምገሰግሰው ትላለች አስቴር አወቀ እንዳትቀሩ መልካም ነው ይህንን ለማየት በርካታ ሰዎች እንደሚታደሙ ተስፋችን ነው ድምፃዊ በኃይሉ ታፈሰ መልካም ቆይታ በአውስትራሊያ እንመኛለን ቴንክ ዩ በጣም ነው የማመሰግነው ድምፃዊት ሃኒሻ ሰለሞን ለመጀመሪያ ጊዜ የተጫወትሽው ወይም ከህዝብ ጋር ያስተዋወቀሽ ጣመ ዜማሽ የትኛው ነው? ለመጀመሪያ ጊዜ ከህዝቡ ፊት የሚያስተዋወቀኝ ዘፈን አማ የሚለው የኦሮምኛ ዘፈን ነው። አማ ባየ ደርሱ እንደመ ሊኮና ጉባት አማ ባየ ደርሱ እንደመ ሊኮና ጉባት አቶሚ ሊኮ ጉባት ራንኮ ሳላላቴ የሁለተኛው አልበምሽ መቼ ነው የወጣው? መጠሪያ ስሙስ ምን የሚል ነው? ሲዲ መጠሪያ ስሙ ሃኒሻ ነው ያደረኩት። ለምን ዘፈኑ 6 ኦሮምኛና 6 አማርኛ ነው ያለበት። ለምን ሃኒሻ ብዬ ሰየምኩት? ያው ከመናጀሬ ጋር ተነጋግሬ በኦሮምኛ አውጥቼ ስም ከሰጠሁት ሌላው ሰውም ቅር ይለዋል፣ በዛኛው አውጥቼ ካልኩት ቅር ይላል አልኩና ለምን የራሴን ስም አልፈይመውም ብዬ ሃኒሻ አልኩት። ዘፈኖችሽን የምትጫወቺው በሁለት ኢትዮጵያ ቋንቋዎች ነው፣ በአማርኛና በኦሮምኛ። ሁለት ቋንቋ አድማጮች ስላሉሽ ጠቀሜታው ምንድነው? በሁለት ቋንቋ
መጠቀሙ ላንቺ እንደ አንድ ድምጻዊት ከዛ ባሻገረስ ጫናስ በራሱ ይፈጥራሉ በሁለት ቋንቋ መስፈንና መድረክ ላይ ሁለቱን ቋንቋዎች ይዞ መውጣቱ? በርግጥ በሁለት ቋንቋ መስራቱ በእኔ አልተጀመረም። ያው የኔ ለየት ያደረገው ሁለቱን እኩል አድርገው ይዞ ለመምጣት ነው። አንዳንድ ስራዎችን ቀድመን ነበረ ስንለቅ የነበረውና ዙም አልተቸገርኩም፣ ተቀብለውኛል። የኛ ህዝብ ደግሞ ሁሉንም ቋንቋ ብዙዎቹ ስለሚሰሙት ስለሚወዱት አላስቸገረኝም። ሌላ በስለት የተላበሰና ቁም ነገር ያዘለ ግጥሞች አንዱ ጠንከር ያለው አፍሪካ ዩናይት ወይም አፍሪካ ተባብሪ የሚለው ዘፈንሽ ነው። ያንንስ ዘፈን ለመስፈን ወይም እንዲያነሳሳሽ ምንድን ነው መልክትሽ በዛ ላይ እንዲያተኩር ያደረገው? ከሙስና አንስቶ እስከ ፓን አፍሪካኒዝም ድረስ የሚደርሱ ትልልቅ መልክቶች አሉት። ስለ አንድነት፣ ስለ ህብረት፣ ስለ ዲሞክራሲ የመሳሰሉ መልክቶች እዛ ላይ አሉ። ይህንን ከባድ መልእክት መድረክ ላይ እንድታቀርብ ያነሳሳሽ ምንድን ነው? በእርግጥ መጀመሪያ የኔ ሀሳብ አልነበረም፣ የማናጀሪ ሀሳብ ነው። ከዛ በኋላ ግጥሞቹ ላይ ሀሳቡ ላይ ብዙሃን ሰዎች ተካፍለውበታል። አፍሪካ ለአያሌ ዘመናት በቀኝ አገዛዝ ስር ነበረች። አፍሪካኖቹ ደግሞ ያው ህዝቡን ለመብትና ለነጻነት ብዙ ጊዜ ታግለው ከፍተኛ መስዋዕትነትን ከፍለዋል፣ ከዛ ከቀኝ አገዛዝ ነጻ ለመሆን ማለት ነው። ግን ያ ሁሉ ሆነ ቢባልም ዛሬ በየቀኑ የምናየው የምንሰማው የእርስ በርስ ጦርነት፣ ረሀብ፣ በተለይ ስደት የበዛበት ሰዓት ላይ ነው ያለ ነው እና ህዝቡ መብት የለውም። በፈለገበት ቦታ ተሸጋግሮ በፈለገበት ቦታ ሄዶ የፈለገውን ስራ በፈለገበት ሀገር ሄዶ ሰርቶ የመመለስ አብሮ የመኖር እንትን አይታይም። እንደሚታወቀው ያው የቀድሞ አባቶቻችን አፍሪካን ወደ ነጻነት የመምራት ህልምና ራዕይ ነበራቸው። ያ ምንድን ነው? ለአፍሪካ እንዳለ አንድ መሪ ይኑረው ሳይሆን እያንዳንዱ ሀገር የራሱ መሪ ኖሮት፣ ግን ህዝብ እንደፈለገ መብት ኖሮት እንዲኖር ነበር። ግን ያው እንደምናየው ዛሬ ያ ሁሉ ራዕያቸው ህልማቸውም ተዳፍኖ ያለ ነው። አፍሪካ አፍሪካ ተባበሪ አፍሪካ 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 ተስፋሽ አበሪካ ሀኒሻ ሰለሞን፣ ስለ ቃለ ምልልሱ እናመሰግናለን። ተደርጊው ጥረት የተሳካ ያትልቁ ህልምሽ እውን እንዲሆን ምኞትና ተስፋችን ነው። በዝግጅት ክፍላችን በኩል ልጅም ስትወልጂ ከአባቱ ስም በፊት መሀል ላይ ያንቺ ስም እንደሚገባ ተስፋ አድርጋለሁ። እርግጠኛ ነኝ አደርጋለሁ። እግዚአብሔር ይስጥልኝ። ለእናንተም አመሰግናለሁ፣ ጊዜያችሁን ለእኔ ሰጣችሁ በመጠየቃችሁ አመሰግናለሁ።